ፒያሳ ቲዩብ ቴክኖሎጂ እንዲሁም ማህበራዊ መረጃዎችን ለእናንተ ያደርሳል። ሼር፣ ሰብስክራይብ፣ ላይክ ማድረጋችሁ አትርሱ። መሽቷል። አንተ ግን ስብሰባ ላይ ነው ያለኸው። ሀብታምነት ሲባል ብዙ ጊዜ እንቅልፍ የለውም ይባላል። በቀን ምን ያህል ትሰራለህ? ምን ያህል ትተኛለህ? በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። የአንተ ጓደኞች በአማራጭነት በጣም ቀን ሰሌሊት እያስቸገሩኝ ነበር። ይህንን መላው ኢትዮጵያ እንዲያውቀው እፈልጋለሁ። ምክንያቱም እንዳንተ አስቸጋሪ እና ጓደኞች ሁሉ አስቸጋሪዎች እንደሌሉ ብዙ ሰው እንዲያውቀው እፈልጋለሁ። ምክንያቱም አየህ፣ ዓለም የተለያዩ ሰዓቶች አሉ። አሜሪካ በአሁኑ በቀን ነው። ኢሮፕም ገና አሁን ገር መዝጊያው አካባቢ ነው። ሳውዲም ውስጥም ወደ መተኛችን ሰዓት ነው። በዚህ ሰዓት ሁልጊዜ የእንቅልፍ ነገር የለም። እንቅልፍ አራትና አምስት ሰዓት ከተኛው በቂ ነው ለኔ። በተለይ በዚህ እድሜ ሰው እድሜው እየገፋ በሄደ ቁጥር የእንቅልፍ ሰዓት የሚቀንሳል ይባላል። ስለዚህ ብዙን ጊዜ የምተኛ ሰው አይደለሁም። አራት ሰዓት አምስት ሰዓት ከበቂ በቂ ነው ለኔ። ከዓለም በሀብት 43ኛ ደረጃ ላይ ይዘሃል። ካለው አጠቃላይ የኢኮኖሚ ችግር አንጻር 43ኛነትን ጠብቀህ ነበር መሐመድ? አንደኛ እውነቱን ብነግርህ አታምንም። 43ኛ መድረሴን የሰማሁት ጓደኞቼ ከአዲስ አበባ ደውለው ነው። 43ኛ ልሆን፣ 100ኛ ልሆን፣ 200ኛ ልሆን አላውቀውም ነበር። ምክንያቱም ፎርብስ የራሱ መንገድ ነው ያለው። እኛን አይጠይቀንም። እኛን የሚያውቀው ነገር የለም፣ የምናውቀው ነገር የለም። እነሱ በሚፈልጉት መንገድ እያንዳንዱ ካምፓኒ አሁን ለጊዜው ብዙውን አሴቶችን የገመገሙት ባለው ፓብሊክ ኖው ነው፣ በዛ ባለው እንትን ነው እንጂ ሁሉን ነገር አውቀው አይደለም። ስለዚህ የአሴቱ ጉዳይ እንዳለ ሆኖ ካልኩሌትና ተገምግሞ ሲደረስበት አሴቱ የተነካ አይደለም። እርግጥ ነው ትርፉን ያው የዓለም ኢኮኖሚ ያላቸው ነገር የለም። ትርፍ ላይ ሁሉንም ነው የላቸው፣ ግን አሴቱ ያለ ነው። ይሄ አሴት አለ፣ ኔት አርሴት ብለው ነው ያወጡት። ይሄ ግልጽ መሆን አለበት። አሁን ሪል ስቴትና አንተ የምትሰራበት ሪል ስቴትና የነዳጅ ዘይት የንግድ ዘርፍ እየተዳከመ ነው ይባላል። መሐመድ ሁሴን አላሙዲን ግን በተለየ ጥንካሬ በዘዴ ይዞታል እየተባለ ነው። ሚስጥሩ ምንድን ነው ጋሽ መሐመድ? እዚህ ሚስጥር የለም። እኔ መጀመሪያ አሴቶቼ መሬት ውስጥ ያለ ኦይል እና ሪፋይ ፕሮዳክት ነው። እርግጥ ነው አሁን ባለው በኢሮፒያን ሕግ እያንዳንዱ ሪፋይነሪ የሶስት ወር ሪፋይነሪ ኢንቨንቶሪ ይኖረዋል እና ኦይሉ እዛው ያለ ነው። ችግሩ ግን $90 ለባረል ወደ $40 ሲገባ የ$50 ልዩነት ያመጣል። የሚጎዳው ኢንቨንቶሪውን ነው። በ90 የገዛኸው 40 ቤት ሲገባ እና ለሚቀጥለው ወር ለሚደረገው ካልኩሌሽን የ$50 ልዩነት ያመጣል ካለ ኢንቨንቶሪ። ያ ኢንቨንቶሪ ማንን ነው የሚጎዳው? 7 እና 8 ወር ሰርተህ ያተረፍከውን ገንዘብ ያንን ይሟጥጠዋል ማለት ነው እንጂ አሴትህ እንዳለ ሪፋይነሪው እንዳለ ነው፣ ስቶሬጁ እንዳለ ነው። ሁሉ ነገር ምንም የተረካ ነገር የለም። ሪል ስቴት ሲባል ሪል ስቴት የሚጎዳው ምንድን ነው? ከባንክ የተበደሩ ተበድረው ኢንተረስት ኑሯቸው ለመክፈልና ለመሸጥ ሲፈልጉ እኔ የገዛቸው ኢንተረስቶች በሙሉ የሚሸጡ አይደሉም፣ ተከራይተው ክራይ የሚያስገቡ ናቸው። ለዚህ ነው ያልተጎዳው። መሐመድ፣ የብዙ ሀውኖቹ ከቢል ጌት ጀምሮ ማየት እንችላለን። ፎርብስ ላይ የተቀመጡት ባለ ሀብቶች በአጠቃላይ ሀብታቸው ቀንሷል። ያንተ ግን እዛው ላይ ነው። ይሄ የሆነበት ሚስጥር ምንድን ነው መሐመድ? እዚህ ላይ ሚስጥር አይደለም። ይኸውልህ ብዙዎቹ ሀብታሞች ሼር ሆልደርስ ናቸው፣ ስቶክ ሼር አላቸው። ካልኩሌት ሲደረግ ነምበር ኦፍ ሼርስ ታይምስ ዘ ፕራይስ ኦፍ ዘ ሼር ነው። በዛ ሲደመር በዛ ያን ነው ካልኩሌት ተደርጎ ይሄን ያህል ሀብት አላቸው የሚባለው። የኔ ለወጥ ያደረገው ምንድን ነው? ከሌላው ሳይሆን አሴቱ ነው። እኔ ያለኝ ሪፋይነሪ ነው፣ ያለኝ ቢልዲንግ ነው፣ ያለኝ ኦይል መሬት ውስጥ ነው። ያ ነው ልዩነት። አሴቱ ነው ካልኩሌት ያደረገው። ኦይል 150 በነበረበት ጊዜ ካልኩሌት ቢደረግ ነው የኔ አሴት የትና የት በደረሰ። ያ ነው ልዩነቱ። አየህ፣ ሼር ታይምስ ሼሮቹ ታይምስ ዘ ፕራይስ ኦፍ ዘ ሼር እና ያ ነው ካልኩሌት ሲደረግ ሼሩ ፕራይስ ሲሆን እነሱም ሀብት ወረደ። እኔ ግን አሴቱ ነው ካልኩሌት ያደረገው። አሴቱ እንዳለ ሆነ። እንግዲህ ለሚገባው ሰው
ይሄ ነው ልዩነቱ። ለማይገባው ግን መታረቀዋለኝ ቁጥር ለማያውቅ ሰው ይመስለኛል። የነ ቢልጌት ለምሳሌ ቀንሰውም ነው አንደኛ የሆኑት። አንተ 9 ቢሊዮኑን ይዘህ ነው እንደውም የመጀመሪያው ይመስለኛል በ50 ልዩነት ወደ ላይ ከፍ ያለ ባለሀብት አንተ ብቻ ትመስለኛለህ። እንግዲህ አንደኛ እዚህ ላይ መድረሴንም አላውቅም ነበር። እነሱ ናቸው እንግዲህ እንዲህ አርጎ ካልኩሌት አድርገው እዛ አድርሰውኛል። የእኔን ሀብት ኢትዮጵያ ውስጥ እንኳ ያለው ምን እንዳለ አያውቅም። ጌስ አድርገው ነው ያመጡት። እዚህ ለወደፊቱ ኢንቨስትመንት ኦፊስ የሚሄደው አገር ውስጥ ገቢ የሚሄደው ምን ያህል ታክስ እንደከፈል ምን እንደበማየት ሊገነዘቡት ይችላሉ። እዚህ ላይ ምንም ችግር የለባቸውም። ግን እነሱ ጌስ አድርገው ነው ያወጡ። ስለዚህ አሴቱ እንዳለ ሆኖ አሁን ኢትዮጵያ ውስጥ ብታይ ብዙ ድርጅቶቹ አሴቶቹ እንዳሉ ናቸው። ወርቅ እናመርታለን፣ ወደ ኢትዮጵያ ዶላር እናስገባለን። ቆዳ እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ቡና እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ሻይ እንልካለን፣ ዶላር እናስገባለን። ፍራፍሬ፣ አትክልት እንልካለን። አሁን አማራጭ ጂቱ የሚባለው እሱ ነው፣ እያመረተ ነው። በሳምንት 500 ሺህ ኪሎ እየላከ ነው እሱ። አሁን ዶላር እያስገባ ነው። አበባም ዶላር እያስገባ ነው። እኛ ፎከስ ያደረግነው ኤክስፖርት ኦሪየንትድ የሆነ ድርጅቶች ላይ ነው እና ብዙ ሰው ለስራ የሚይዝበት ድርጊቶች ነው ፎከስ ያደረግም። በዛ ሀሴት አይተው እነሱ ሊገመግሙት ይችላሉ። ለወደ ከአሁን በፊት ኖስ አማራህን ኢንተርቪው አድርጌ ነበር ከአሜሪካን እና ወደ 2 ቢሊዮን ዶላር መክሰሩን ነግሮ ነበር በዚሁ ሚዲያ ላይ። አንተ ደግሞ ካተረፉትና በቢሊዮነሮች ደረጃ ከ97 ተነስተው ወደ 43 ከፍ ያልክንህና እሱ እንደነገረኝ ከሆነ ሼር ነው የሸጠው። ብዙ ሼሮች ነበሩት፣ አንድ ላይ ነው ዳውን ያደረገው። አንተ ግን በዚህ አይነት አሰራር አይደለም ማለት ነው ሀብትህን የመሰረትከው? አይደለም። ምክንያቱም እኔና ቤተስ ብዙውን ካምፓኒ ሆን የምናደርገው ሼር አልገባ፣ የሰውን ብር አልወሰድኩ፣ ሰውን አላከሰርኩ። ከስር በራሴ ነው የሚጨምር፣ በራሴው ነኝ። ያው ነው እንግዲህ እንደምታውቀው በአንድ ወቅት ሚሊኒየም አዳራሽ የተሰራው ለበዓሉ ነው፣ ከበዓሉ በኋላ ይፈርሳል የሚባል ነገር ነበረ። ይሄ አቋም ተቀይሯል ጋሽ ማመድ? በመጀመሪያ ሚሊኒየም አዳራሽ በየት አንድ ነገር ስራ ስባት በአስቸኳይ በዘጠና ቀን ውስጥ ስናቀርበው ይህን ያህል አገልግሎት ይሰጣል ብዬ አልገመትኩትም ነበር። ነገር ግን አሁን ለሀገሪቱ ያዝ የሚሰጠው አገልግሎት እየሰፋና እየበዛ ሄደ። ለማፍረስ እቅድ የለንም። ግን ያለን ምንድን ነው ፌስ ሊፍቲንግ እና አንዳንድ ነገሮች አካባቢውን ሰርተን የመለወጥ እንትን አለ እንጂ ለማፍረስ አያስፈልግም ብለን ወጥለናል። ለጊዜው ግን በዛ የታሰበ ሆቴል አለ፣ የታሰበ የጭጫዎች አለ፣ ሌላ መዝናኛዎች አሉ። እሱንና ቢልዲንጉን በሌላ መልክ እንለውጠዋለን ብለን ተስፋ አለን። በአንድ ወቅት ስትናገር ኢትዮጵያ ውስጥ ኢንቨስት የማደርገው በልቤ ነው ካለኝ ፍቅር፣ ባህር ማዶ ደግሞ ሌላው ቦታ ላይ በአንጎሌ ነው ብለህ ነበር። እና አንዳንዶች እንዲብራራላቸው ይፈልጋሉ። ምን ለማለት ነው የፈለግከው? በመጀመሪያ በአንጎል የሚታሰበው ሞላው ዓለም ውስጥ የሚደረገ ኢንቨስትመንት እርግጥ ነው በአንጎል ታስቦ ኢንቨስትመንቱ ምን ያህል ነው፣ ምን ያሰፋል፣ በስንት ጊዜ ይመልሳል የሚል ነገር ያስፈልጋል። ያ በአንጎል ታስቦ ኤክስፖርቶች መጥተው ወርደው ጥረው ጥለው ይሄን ይመስላል ብሎ ይላል። ነገር ግን ኢትዮጵያ ውስጥ ያለው ኢንቨስትመንት የሀገሪቱ ለውጥ ስለምፈልግ አገቻችን ሀገር እኔ ተወልጄባት እኔ ብጥለው በወጣት ነግጠው አድጌ የእናት አደራ ስላለብኝ ያችን ሀገር በምንም አይነት በአእምሮ ብናስብ ብዙ ወጣ ውረድ ይኖረዋል። ምንም ውጤታማም ላይሆን ይችላል። ምክንያቱም ፈላጊ ሀገር ነን፣ ብዙ አንዳንድ ችግሮች አሉ። እነዛን ነገሮች ለማስተካከል ብዙ ወጥ ይኖራል። ነገር ግን በልብ የማስበው ያለኝ ፍቅርና ያለኝ ትልቅ ሀሳብነት ለዚቻገር በምንም አይነት በአእምሮ ሳይሆን በልብ ታስቦ አገሪቱን ወደፊት ለማበልጸግና ድህነት ድሃ የምትባለውን ሀገር ይህን ለማጥፋት ተነሳሱት አንዱ ሰው በመሆኔ በዛ መልክ ነው። በልቤ ነው እንጂ በአእምሮ ያላስበው ነው ያልኩት። የኢትዮጵያ ፍቅር ግን ከልብ የመነጨ ነው። ያ የልብ ፍቅር ደግሞ ምንም የሚፍቀው የለም።
የሚገፋም አይደል የተወራ ይወራ የተፈለገ ሁሉ ነገር ይደረግ ኢትዮጵያውነት ማንም ቆዳዬን አይቀፋም። ምን ያህል ጊዜህን ኢትዮጵያ ውስጥ አጠፋለህ? ምን ያህል ሀብቶችን እዚህ ሀገር ውስጥ ያሉትን ትቆጣጠራለህ? ጋሽ መሐመድ አንድ ነገር ልንገርህ፣ እኔ በየሄድኩበት ሀገር የኢትዮጵያ ቴሌቪዥን አያለሁ። በየሄድኩበት የትም ግን ዩሮፕ ልሂድ ኢትዮጵያ ቴሌቪዥን አለኝ። የኔን ቴሌፎን ቢል ብታይ 70% የኢትዮጵያ ኮል ነው። እዚህ በደንብ እኔ ብዙን ጊዜም ባልታይ ብዙ ድርጅቶች ውስጥም እየሄድኩ ዙሬ ባላያቸው የታመኑ ሰዎች አሉ። ሁላቸውም ድርጅታቸውን ይሰራሉ። እርግጥ ነው ሰው ያቅሙን ያህል ነው የሚሰራው። አንዳንዱም አቅም አንሶት ሲለፋደፍ ታየዋለ፣ እንዳይወርቅ ትረዳዋለ፣ ታስብለታለ። ግን ያው ነው እኛ ሁሉን ሰብስበን ስለሆነ የምንኖረው በትግልና በበታት ይሰራል። ትንሽም ከፍቶት የሚሰራም አለ፣ ታሞም ይሰራል። ብዙ ጣጣ ውስጥ ነው ያለው ኢትዮጵያ ውስጥ። ግን ለወደፊቱ ወጣቱ ይተካቸዋል እያልኩ ስለማምን ወጣቱ እንግዲህ ወደፊት ገብተው ነገሮች ያስተካክላሉ አምንበታለሁ። ለእናት ሀገር የማያልቅ ፍቅር በተሰኘው ዲቪዲ ላይ ብዙ የረዳቸው ሰዎች እንዳሉ ቢታወቅም አሁንም ሼህ መሐመድ ሁሴን አላሙዲን የሚረዳቸው ዝነኞች ነው የሚሉ አሉ። ምላሽ ምንድን ነው? ዝነኛ የሚባለው ማን ነው? ጥላሁን ገሰሰ ነው? ምን አለው? ምኒልክ ወሰነቸው ነው? ምን አለው? መንግስቱ ወርቁ ነው? ምንድነው? ዝነኛ ነበሩ እንጂ አሁን ዝነኞች አይደሉ። እነዚህ በጊዜያቸው ሰውን ሁሉ ረድተው አደስተዋል፣ ብዙ ነገር አድርገዋል። እነሱ ካተረዱ ማን የሚረዳ? ዝነኝነቱ ምኑ ነው? የት ቦታ ነው? እነ በኋላ ዝነኛ የነበሩት የሚያሸክማቸው እና የሚረዳቸው አድር ሲጣሉ እነዚህ መጣል ነበረባቸው። እነዚህ ሁሉ መረዳ ሁሉ ኢትዮጵያ ህዝብ ለማውቀው ሰው አምጥቶ ሲነግረኝ ማንንም ከማንም አለኝ፣ ሃይማኖት አለኝ፣ ወገን አለኝ፣ ጾታ አለኝ፣ ሁሉንም ነው መረዳው። የተቻለኝን ያህል አረጋለሁ። በዚህ የበለጠ ምንም ማድረግ አይቻልም። እንግዲህ ኢትዮጵያ ህዝብ በሙሉ እንግዲህ ይረዳሉ ብዬ ብነሳ እኔ እንጃ እንግዲህ 80 ሚሊዮን ህዝብ የት በኩል እንደምገባ አላውቅም። ከዚህ አንጻር እንግዲህ የቻልኩትን ሁሉ እስከ ግማሽ መንገድ መጥቼ ሁሉን ለማስደሰት እየጣርኩ ነው እያልከኝ ነው? ኤግዛክትሊ ይሄ ነው። ብዙ ጊዜ የመጀመሪያው ሚሊዮን ከመጣ በኋላ ሚሊዮን ሚሊዮንን ይወልዳል ይባላል እና ሚሊዮን ሚሊዮንን ከወለደ ደግሞ ከመጀመሪያው ሚሊዮን በኋላ ብዙም አያደክምም የሚል አስተሳሰብ ያለው ሰው አለ። ምላሽ አለ? አንደኛ ሚሊዮን ለማምጣት ድክመት አለው፣ ሩጫ አለው፣ ጥንቃቄ ያስፈልገዋል። ሚሊዮን ደግሞ ሚሊዮን እንዲወርድልህ ተፈለግ አሁንም የበለጠ መስራት ያስፈልጋል። እንደ ሚሊዮን ሚሊዮን ይወልዳል ብለህም የምጠብቀዋል የኔ ጌታ ቁጭ የበበላ። እስኪ ወደ ኳሱ ልውሰድህ። የቼልሲ ደጋፊ ነህ ሲባል እሰማለሁ፣ እውነት ነው መሐመድ? እንዲህ ያለ ነገር አይነካኝም። የአርሰናል አርሰናል በጣም እደግፈዋለሁ። በጣም ወደው ቲም ነው። ቅዱስ ጊዮርጊስ ቼልሲን በለጠ መባሉን ሰምተሃል ጋሽ መሐመድ? እንግዲህ አንዳንድ ጊዜ ተረከረኛ የሰወረን ጋዜጠኛ የሰወረን ብያለሁ። የጋዜጣ ወሬ ሳይሆን አይቀርም። እንደው ዝናተ ያለውን በሩቁ ነው እንጂ በቅርቡ መቅረብ መጥፎ ነው። እስኪ እኔም የአርሰናል ደጋፊ ነኝ። ብዙ የአርሰናል ደጋፊዎች አርሰናልን ገዝተህ ደረታቸው ላይ የኢትዮጵያ አየር መንገድ እንድታስለጥፍላቸው ይፈልጋሉ። ምላሽ አለ? እሱ ቢሆን ደስ ይለኛል። ግን አርሴናልን ከመግዛትና ደጋፊ ከመፍጠር አላማ ላይ ያሉትን እርሻዎችን ማልማቱ ነው የሚበልጥ። አሁን ለጊዜው ያለኝ ፕላን ኢትዮጵያ ውስጥ የታቀድኳቸውን የእርሻ ልማቶች ላይ ፎከስ ለማድረግ ነው። እንደዛ ካልከው እንደውም አንድት ነገር ትዝ አለኝ። ከአሁን በፊት በ4 ቢሊዮን ዶላር ግብርናው መስክ ላይ ብርህን ኢንቨስት በማድረግ የኑሮ ውድነትን ተረት አደርጋለሁ ብለህ ተነስተሃል። ከምን ደረሰ እሱ ፕሮጀክት? አንደኛ ተረት አይደለም፣ ሀቅ ነው፣ የሚሆን ነው። ደግሞ በቅርቡ ታዩታላችሁ። ወሬ ብቻ አይደለም፣ ሀቅ ሆኖ ስነ ስርዓቱን ይዞ በቅርቡ አሁን ስራ ይጀምራል። የመጀመሪያ ውሻችን በጋምቤላ ኤሪያ ነው። ከዛ ቀጥሎ አማራ ክልል፣ ከዛ ቀጥሎ ፓራሌል ነው የሚሄደው። አፋር ውስጥም ኦሮሞ ክልል ውስጥም አለ። እርሻዎች በሰፊው ለመስራት መንግስት ፈቀደልን። እኔ ብቻ አይደለሁም፣ ብዙ የገልፍ ስቴት ኢንቨስተሮች እየመጡ ናቸው መሐመድ።
እስኪ ሀብት ሁሉ ቢቀርና በዚህ ዓለም ላይ ሁለት ነገር ብቻ ይኑርህ ብትባል ምንና ምንን ትመርጣለህ? በመጀመሪያ የምመርጠው የኢትዮጵያ ሕዝብ ሰላምና ጤንነት ነው። ይህ ሕዝብ ተጎድቷል፣ ተበሳቅሏል። አሁን አብረን አንድ ላይ ሆነን አገራችንን ለመገንባት ምኞት የምመኘው ነው። ለወደፊት የማየው ነው፣ የሚታይም ነው በቅርብ ጊዜ። ሁለተኛው ምርጫ ከህዝቤ ጋር በሰላም መኖር ነው የምፈልገው። ህዝቤና ሀገሬ ነው መልሱ ማለት ነው። በቃ ህዝብና ሀገሬ የበለጠ ምን አለ? ወንድም ሀብታምነት ሲባል ጮማና ውስኪ ብቻ የሚመስለን አለንና፣ አላሙዲንና ሽሮ እንዴት ናቸው መሐመድ? እኔ እውነቱን ልንገርህ፣ ሽሮና እኔ በጣም የሚዋደዱ ጓደኛሞች ናቸው፣ የማይለያዩ። በሳምንት ቢያንስ ሶስት ቀን እማትቀመች ሽሮ ነገር። የጥላሁን ገሰሰን ዘፈኖች በጣም ተወዳቸዋል። ከታዳጊነት ህይወት ጋር የሚገናኝ ነገር አለ ጋሽ መሐመድ? በጣም በተለይ እባካችሁ እስራኤል ስራበት የሚለው ዘፈኑ በጣም ሁልጊዜ ትዝ ይለኛል። ተውኝ የሚሉበት ጊዜ ነው። ስራችንን እንስራ ዘፈኑ ሁልጊዜ ትዝ ይለኛል። ያለው ሰው አላሙዲን ይባላል፣ ያጣው ደግሞ አጣሙዲን ሲባል ሰማ ነበር በፊት። የእናንተ የወሬ ሻጮች አባባል ነው እንጂ እኔ ያገኘም ያላገኝ ያጣም ሀብታም ነው፣ ያገኘም ሀብታም ነው። ምክንያቱም አጥተህም ተነስተህም ተኝተህም የምታድርበት ጉዳይ አለ፣ አግኝተህም ተጨንቀህ የምታድርበት ጉዳይ አለ፣ ስንት ነገር አለ። ተው ዝም ብሎ ይሄ የወረኞች እንትን ነው። እና እኔ እስኪ ቢሊዮነሮች ማህበር አላችሁ፣ ትገናኛላችሁ? ከቢሊዮነሮች ጋር ያለህ ግንኙነት አለ? አሁን ካነበብ ነው ዝርዝር እኔ አንዱንም አላውቃቸው። ሳውዲ ያሉትን በጥቂቶቹ በስራ ሳይሆን በሌላ መልክ እንገናኛለን። እንግዲህ ገዘም ላይ አንዳንድ ቦታ ላይ እንትን ብያለሁ። ያው ግን ሌሎቹን አለም ላይ ያሉትን አረንጓዴ የሆኑ ቢጫ አላውቃቸው። ብዙዎች ቢዝነስማን መሆን ይፈልጋሉ። አንተ የደረስከ አንተረ ማለት ራዕይ ነህ፣ መድረሻ ነህ። መሆን የሚፈልጉትን ታዳጊዎች ሲጠየቁ ሁሉ እንዳንተ ሊሉ ይችላሉ። እና ምን እንዲያደርጉት መክራቸዋለህ ጋሽ መሐመድ? አንደኛ ሀቀኛ ሆነህ መገኘት አለብህ። ሁለተኛ ለእኔ ሳይሆን ለእኛ የሚል አላማ ይዘህ መነሳት አለብህ እንጂ ብቻህን ዝም ብለህ አካል ብቻ ነው የምትቀረው። እዛው ራስህን ስታገላበጥ ነው የምትቀርበው። ለእኛ ብለህ ከተነሳ ለሰውን እጠቅማለሁ እኔም እጠቀማለሁ ካልክ ዛን ጊዜ ራሱ ስራውም ይፈጠራል። ቢዝነስማን ለመሆን ቀላል ነው። ሀቀኛ፣ እውነተኛ፣ ጥሩ ትጉህ ሰራተኛ መሆን አለብህ። አለበለዚያ ጥቅም የለው። ይህ ነው ዋናው። ብዙ ሰዎችን ነው የምታስተዳድረው፣ በስር ብዙ ሰራተኞች አሉ። ስለ እነሱ ስታስብ ምን ይሰማሃል? እኔ እነዚህ ሰዎች አንደኛ ጤነኛማ ሁነው ስራ አጥተው ስራ ፈት እንዲሆንም አልፈልግ። ድርጅት እንኳን አንዳንድ ጊዜ ምንም ውጤት ባያመጣ ሰራተኛው ግን እንዲጎዳ አልመኝም አልፈልግም። እኔ አንድ ነገር ልንገርህ። እኔ በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። ሁለተኛ በቅርብ ጊዜ ለኢትዮጵያ ቴሌቪዥን አንድ ኢንተርቪው እሰጣለሁኝ። በዛን ጊዜ በሰፊው ብዙ ነገሮች ለሀገር የሚጠቅም ነገር እንወያይ ይሆናል። ምክንያቱም አሁን በጣም ውጥረት ላይ ያለሁት ይችን የእርሻ ፕሮግራም በሰፊው ልጀምራት ስለፈለግኩኝ ቶሎ ብለን ከሳውዲ መንግስት ጋር የተነጋገርን ነው። በሰፊው ልነግርህ አልችልም። የሳውዲ መንግስት የሚደግፈው ነገር ነው። ለኢትዮጵያ ያለው አክብሮት የተለየ ነው። የኢትዮጵያ መንግስትም የሚያደርገው ያለውን በጣም አፕሪሼት ያደርጉታል። የኢትዮጵያ መንግስትም በሀይል እየታገለ ነው ብዙን ኢንቨስተሮች ወደ ሀገር በመለስ። እነዚህ ኢንቨስተሮች ገብተው ሀገሪቱን ለውጠው ለማየት ምኞቴ ነው። ለወደፊትም ብዙ ለውጥ እንደሚመጣ እኔ ተስፋ አለኝ። እንግዲህ ፈጣሪ ከኛ ጋር ይሆንና ይህን ለውጥ ምን ዘፈልጋብዝህ መሐመድ? አንደኛ ስልኩ በጣም ስራ አስቸገረኝ ሰረቼ የመረረኝ የሚለውን እሱን ዘፈን ዘፈንላቸው። ስለሰጠኝ አጠር ያለ መግለጫ በጣም ነው የማመሰግነው። አከብርሃለሁ፣ እወድሃለሁ። እኔም ወዳቸዋለሁ። ሀገሪቱን ለቁም ነገር እንምራታቸው። አመሰግናለሁ። እንዴ ነው ነው